እንደምን አላችሁ የአርትስ የመዝናኛ ሰዓት ተመልካቾቻችን የተከታተላችሁት የሚገኘው የአርትስ መዝናኛችን ሲሆን አሁን ደግሞ በየኔ አፍሪካ ፕሮግራማችን ላይ እንገኛለን። እንደሚታወቀው ስለ ሀገራችን አፍሪካ የተለያዩ ዜናዎች የተለያዩ መላምቶች እየወጡ ይገኛሉ። ታሪካችን እንዲነበር ህዝቡ እንዲነበር ባህላችን እየተባለ የተለያዩ ሐሳቦች ይሰነዘራሉ። ከዛም ደግሞ አሁን ላይ አፍሪካ በረሃብ በድርቅ በዚህ በዛ ትታወቃለች ይባላል። ነገር ግን ወደፊት ስለ አፍሪካ እየተተነበዩ ደግሞ የተነገሩ ነገሮች አሉ ወይ የሚለውን ነገር በዛሬው የኔ አፍሪካ ፕሮግራማችን ልናነሳ ወደናል። ካፍታ ቆይታ በኋላ ተመልሰን ስንመጣ ምን ሐሳቦች ምን ጉዳዮች ስለ አፍሪካ ተነገሩ የሚለውን ነገር እናነሳ ይሆናል። አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን መጥተናል። አፍሪካ ከምትታወቅባቸው ነገሮች ውስጥ አንዱ በከፍተኛ የሆነ ህዝብ ቁጥር ብዛት ነው። ከኤጂያ ቀጥሎ የምትጠራው አፍሪካ ናት። በ2050 የአፍሪካ ህዝብ ቁጥር ብዛት 2 እጥፍ ይጨምራል ተብሎ ይታመናል። ይህ ማለት በ2100 ዓመተ ምህረት ልክ ስንደርስ ከሶስት ሰዎች ውስጥ አንዱ አፍሪካዊ ይሆናል እንደማለት ነው። ከአፍሪካ ውስጥም ደግሞ በሰብ ሳሃራ ሪጅን የሚገኙ ሀገራቶች ከፍተኛውን የሆነ የህዝብ ቁጥር ብዛት የሚይዙ ይሆናል እና በዚህ ምዕተ ዓመት መጨረሻ ላይ ከፍተኛ የሆነ የወጣት ቁጥር የሚገኝበት ቦታ ይሆናል ተብሎ ይታሰባል። ሰብ ሳሃራ ሪጅን ማለት ነው። ይህ ነገር ጥሩም መጥፎም ጎን አለው። በስርዓት ከተጠቀምነው በትክክለኛው መንገድ ከተመራ የአፍሪካ ትልቁ ሀብት ሊሆን ይችላል። በዛው ልክ ደግሞ ልንከስርበትና ልንጎዳበት የምንችልበት አቅም ሊኖረው ይችላል ማለት ነው። ከዚህ ባለፈ በአሁኑ ሰዓት የአፍሪካ አጠቃላይ የህዝብ ቁጥር 1.2 ቢሊዮን ሲሆን የአጠቃላይ የዓለም የህዝብ ብዛትን 16% ይይዛል። ይህ በ2050 ከፍ ይላል ተብሎ ሲባል ወደ 2.5 ቢሊዮን ህዝብ ቁጥር ያድጋል ሲሆን ይህ ደግሞ ወደ 25% የአጠቃላይ የዓለም ህዝብ ቁጥርን የምትሸፍን አህጉር ትሆናለች እንደማለት ነው። ሁለተኛው ስለ አፍሪካ የተተነበየው ጉዳይ ምንድነው? አፍሪካ እየተከፈለች ነው። ይህ ዜና በተለይ በአንድ ወቅት በጣም በሰፊው የተነገረለት የተለያዩ መገናኛ ብዙሃኖች እየተቀባበሉ ያራገቡት ጉዳይ ነው። ለመሆኑ አፍሪካ የምር እየተከፈለች ነው ወይ ለሚለው ጥያቄ አሁን ነው መልሱ። ለዚህም ማስረጃ የሆነን ዘንድ በ2005 በኢትዮጵያ የተፈጠረው 56 ኪሎ ሜትር ርዝመት ያለው የመሬት መንሰጠቅ ይህንን መረጃ የሚደግፍልን ሆኖ አግኝተነዋል። ለመሆኑ አፍሪካ ለሁለት እንዴት ልትከፈል ቻለች የሚለውን ነገር ደግሞ ስናነሳ አፍሪካ ለሁለት የተከፈለች ነው ሲባልም ደግሞ ይህ ሊሆንበት የቻለበት ምክንያት በሶማሊ ፕሌቶች እና በኑቢያ ላንድ ማለትም የሰሜን ሱዳን እና የደቡብ የግብጽ ቦታ ማለት ነው። ኑቢያ ማለት በእነዚህ በሁለቱ ቦታዎች መካከል እየተፈጠረ ያለ እንዴት ነው ስበት ማለት ነው። ስለዚህ በተቃራኒ አቅጣጫ ከፍተኛ የሆነ ስበት ስላለ በመሃል ያለው መሬት ወደ ውስጥ በመግባት የውሃዎች በመሃላቸው ገብተው ለሁለት እንድትከፈልና እንድትሰነጠቅ ያደርጋሉና በዚህ ምክንያት የሚጠፉ እንዲሁም የሚፈጠሩም ደግሞ አዳዲስ ቦታዎች ይኖራሉ ተብሎ ይታመናል። በዚህም ክስተት ሊጎዱ ወይም ደግሞ ይህ ክስተት ሊያጠቃቸው ወይ ሊነካቸው ከሚችሉ ሀገራቶች ውስጥ መካከል የምስራቅ ኢትዮጵያ አለ፣ ኤርትራ፣ ጅቡቲ፣ ኬንያ፣ ታንዛኒያ እና ሞዛምቢክ ከብዙዎቹ ጥቂቶቹ ናቸው ማለት ነው። ለመሆኑ ግን የምር ይሄ ነገር ሆኖ አፍሪካ ለሁለት ብትከፈል እንደ ዛምቢያ እና ዩጋንዳ ያሉ ሀገራቶች የባህር በር ሊያገኙ ይችላሉ? ማን ያውቃል? እኔ ስለ አፍሪካ በጣም ከሚያስገርመኝ እና ደስ ብዬ ስለ አህጉሬ እንዳወራ ከሚያደርጉኝ ነገሮች ውስጥ አንዱ ብዙ ስራ አይጠብቀንም። ለመለወጥም ለማደግም አዳዲስ ስራዎችንም ለመፍጠር አንዳንድ ነገሮችን ማስተካከል ነው እንጂ ከታች መጀመር አይጠበቅብንም። ይህ ደግሞ ለዚህ ማስረጃ እንዲሆነን በአፍሪካ በጣም በተለያዩ ዘርፍ ኢኮኖሚዋን ማሳደግ የምትችልበት መንገዶች አሉ። በአፍሪካ ውስጥም ጠንካራ የሆነ የኢኮኖሚ ያላት ከሚባሉ ሀገራቶች ውስጥ የመጀመሪያን ቦታ የምትይዘው ናይጄሪያ ነው እና ከዚህም በኋላ አፍሪካ ያላትን አቅም ያላትን ሀብት እየተጠቀመች አጠቃላይ የኢኮኖሚዋን በማሳደግ ወደ ይሄ ዓለም አቀፍ ግብይት ስርዓት ውስጥ በመግባት ጂዲፒዋን ታሳድጋለች ተብሎ ይጠበቃል። በ2024ም የአጠቃላይ የአፍሪካ ጂዲፒ በ3.5% ያድጋል ተብሎ ይጠበቃል። ይህ ሌላኛው አስደሳች ትንበያ ነው ስለ አፍሪካ። የመጨረሻው ትንበያችን ደግሞ አፍሪካ ከሌላው የዓለም ክፍል እየሞቀች ነው። ይህም ማለት ነው በተለይ በሰሜን አፍሪካ አካባቢ የሚገኙ ሀገራቶች
በጣም በተደጋጋሚ በከፍተኛ የሙቀት ሞገዶች በመመታታቸው ካለፉት 5 አመታት አንጻር 10% የምርት አቅማቸው እንደቀነሰ ተነግሯል። ይሁን እንጂ ወደ ምዕራብ አፍሪካ ግድ ደሞ ስንሄድ በዛው ልክ ምርታቸውን እጥፍ ያሳደጉ ያሉ ሀገራቶች አሉ። ይሁን እንጂ በሰሜን አካባቢ ይህ አይነት ክስተት እየተከሰተ ስለሆነ ምርት እንደልባቸው ማምረት ስላልቻሉ ከበፊቱ ከሚያስመጡት የተለያዩ ምርቶች ከፍ ይላሉ ተብሎ ይታሰባል። ከ35 ቢሊዮን ዶላር ወደ 110 ቢሊዮን ዶላር ከፍ ብላ ይማለት ነው ማለት ነው። አፍሪካ ከበፊት የምታወጣው 35 ቢሊዮን ዶላር ወደ 110 ቢሊዮን ዶላር ከፍ ያለ ወይም ደግሞ የጨመረ ወጪ ታወጣለች ተብሎ ተተንብዮአል። እንግዲህ ተመልካቾቻችን ስለ አፍሪካ ከተተነበዩ የተለያዩ ሐሳቦች እንጨብጨብ አድርገን ወደ እናንተ አድርሰናል። እናንተም ከዚህ በኋላ የዛሬ 2 አመት 3 አመት አፍሪካ ውስጥ እንዲህ ሊሆን ይችላል ብላችሁ የምትሉት ነገር ካለ ባጭር ጽሑፍ መልእክት 6121 ላይ አጋሩን። በተጨማሪም በዚህ ቪዲዮ ስር ገብታችሁ አፍሪካ እንደዚህ የሚፈጠር ይመስለኛል እንዲህ ሊሆን ይችላል ብላችሁ የእናንተንም ደግሞ መላምት እንድታጋሩን በአክብሮት እጋብዛለሁ እጠይቃለሁ። ስለተከታተላችሁ እጅግ አድርጌ እያመሰገንኳችሁ እኔ እዚህ ጋር ሰነባበታችኋለሁ። የሳምንት ሰው ይበለን።